ተመለከታችሁልኝ አይደል? ምን ያህል ስራችን ምን ያህል የዘቀጠ ስራ እንደምንሰራ ምን ያህል ህብረተሰቡን ምን ያህል ህጻናትን እየጎዳ ያለ ስራ እንደሆነ እየተመለከታችሁልኝ አይደል? ተመለከታችሁልኝ አይደል? ሙዚቃን የማይወክሉ በአንዳንድ ስግብግብ ቪው ለማግኘት የዩቲዩብ ቪው ለማግኘት ተብሎ ስንት ሰው እንደሚያልቅ አያችሁልኝ አይደል? ስንት ሰው እንደሚጎዳ አያችሁልኝ አይደል? ገና ብዙ ዲቴይል ነው ማሳያችሁ በዚህ ቪዲዮ። አብራችሁን ቆዩ እስከ ቪዲዮአችን መጨረሻ። ለዚህ ቻናል አዲስ ናችሁ ሰብስክራይብ እንድትሚደሩም ተምጫኑ። በየቀኑ ለቃችሁ ቪዲዮ ወደ እናንተ ይደርሳሉ። ዛሬ አንድ ቻናል አስተዋውቃችኋለሁ። የቻናሉ ርዕስ ቦቲ ይባላል። ቦቲ የገባችሁ ሰብስክራይብ አድርጉት፣ አሪፍ ስራ ይሰራል። ሊንኩን ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ። እስከ ቪዲዮአችን መጨረሻ አብራችሁን ቆዩ። ዛሬ የነዚህ ቪዲዮዎች ጉድ ዝርግፍ አድርጌ ነግራችኋለሁ። ማን ነው ተጠያቂው? ማን ነው እየጎዳ ያለው? ማን ነው ዋነኛ ተጠያቂው? የሚሉትን ነገሮች እነግራችኋለሁ። አብራችሁን ቆዩ። አሁን እንግዲህ ተመልከታችሁት ይሆናል ከዚህ በፊት የተሰሩትን ቪዲዮዎችን እንደዚህ በኢትዮጵያውያን ባህል፣ የኢትዮጵያውያን ስነ ምግባር፣ የኢትዮጵያውያን የኑሮ ሁኔታ ጭራሽ በፍጹም የማይገልጽ ቪዲዮዎች እየተሰሩ ነውና ለምን እንደዚህ አይነት ቪዲዮዎች እንዲለቀቁ ማን ነው አስተዋጽኦ የሚያደርገው? ማን ነው ተጠያቂው? ማን ነውስ ሀይ መባል ያለበት? ማን ነው ማስቆም ያለብን ሰው ማን ነው የሚሉት ነገሮች ላስታውሳችሁ። የመጀመሪያው ቪዲዮን የሚለቁት የዩቲዩብ ቻናሎች በጣም ነው ማዝነው። የእውነትን ነው በጣም ነው ማዝነው። በነገራችን ላይ ቪዲዮን ሳታይ ሆኖ እንደምትጭኑት ዩቲዩብ ላይ በነገራችን ላይ የቻናላችሁንም ስም ያጎድፋል፣ የቻናላችሁንም ሁኔታ ያወርዳል። እንደዚህ አይነት ቪዲዮዎች በጣም ብዙ ተመልካችም ታጡበታላችሁ። ምክንያቱም የሙዚቃ ቻናል እስከሆናችሁ ድረስ ሙዚቃ ነው እንጂ መልቀቅ ያለባችሁ ይሄ ወሲብ ቀስቃሽ የሆኑ ቪዲዮዎችን ምናምን ነገር ማስገባት አያስፈልግም በእንደዚህ አይነት ስራዎች ላይ ማለት ነው። ስለዚህ የመጀመሪያው እንደዚህ ቪዲዮዎችን የሚለቁት የዩቲዩብ ቻናሎች አንደኛ ተጠቃዮች ናቸው። ሁለተኛው እራሳቸው ሙዚቀኞቹ እራሱ ተጠቃዩ። ለምንድን ነው እንደዚህ አይነት ቪዲዮ የሚሰሩት? ለምንድን ነው እንደዚህ አይነት ሚዚክ ቪዲዮዎችን ቁም ብሎ ቪዲዮ ለማግኘት ዩቲዩብ ገንዘብ በጣም ትንሽ ገንዘብ ለማግኘት ተብሎ ለምንድን ነው እንደዚህ አይነት ስራዎች የሚሰራው? ለምንድን ነው አንዳንድ ጋጠወጥ የሆኑ ሰዎች እንደዚህ አይነት ነገሮች የሚሰራው? ይህንም ማወቅ በጣም ቀላል ነው። ሌላው ፕሮዲሰሮች ተው እንጂ ሳታይ ሆኖ እንዴ የምትከፍሉት? ሳታይ ሆኖ እንዴ ስራው የሆነ ሰው ሀሳብ አለኝ ሲል ዝም ብላችሁ ነው እንዴት ገንዘብ የምትሰጡት? ለምንድን ነው ስራው? እንዴት ነው? ምንድን ነው ያሰብከው? ምንድን ነው ልትሰራ ያሰብከው? እንዴት ነው ልትሰራ ያሰብከው? ምናምን ተብሎ እኮ ይጠይቃል። አንድ ሙዚቃ እኮ ሲሰራ እኮ እንዴት ነው ስራው? እንዴት ነው? እኔ ኢንቨስት ማድረግበት ከሆነ እኔም ተጠያቂ ያደርገኛል። ፕሮዲስ ባይ ተብሎ ይጠቀሳል። ስምህ እኮ ይጠቀሳል። አባ ለምንድን ነው እንደዚህ አይነት ነገሮች ችላ ማለት የጀመርነው? እንደ ሀገር ለምንድን ነው ችላ የሚባሉት? ሌላው ተመልካቾች፣ እኛ ራሳችን በጣም ተጠያቂዎች ነን። እንዴት ተጠያቂ ሆነ? ለምንድን ነው የምናያቸው? ለምንድን ነው የምናያቸው እንደዚህ አይነት ሰዎች የሚለቁ ሰዎችን? እንደዚህ አይነት ሰዎችን ማስቆም የምንችለው ባለማየት ብቻ። ሲለቁ አለማየት፣ ቪው ሲቀንስበት ሆነ ብሎ ወደ ሌላ ስራ ይገባል። ሲጀመር ሙዚቀኛ መክሊቱ አይደለም ዝም ብሎ የገባው፣ ዝም ብሎ ይወጣታል። እንደዚህ አይነት ቪዲዮዎችን ማስቆም ይኖርብናል። ምክንያቱም እንደዚህ አይነት ቪዲዮዎች ሀገርን፣ ማህበረሰቡን በሙሉ ነው የሚያቃውሱት። እንደዚህ አይነት ቪዲዮዎችን ማስቆም ይኖርብናል። ደግሞ አለው እንደዚህ አይነት ቪዲዮዎችን ማስቆም ይኖርብናል። እነዚህ አይነት ቪዲዮዎች የሚለቀቁት ቪዲዮዎች ማንን ነው የሚጎዱት? ማን ነው ላይክ ተደራሽ አድርገው? ማን ነው ለማን ነው ተደራሽነቱ የሚለውን ነገር ደግሞ ህፃናትን በጣም ይጎዳሉ። ብዙ ስላልገባቸው እነዚህ ቪዲዮዎች የሚለቁ ሰዎች ስላልገባቸው ነው እንጂ ህፃናትን ይጎዳሉ። በነገራችን ላይ ኤጅ ሪስትሪክሽን ራሱ አይጽፉበት። ኤጅ ሪስትሪክሽን ከ18 ዓመት በላይ በታች ለሆኑ የተከለከለ በ18 በላይ የሆኑ እንዲመለከቱ እንደዚህ እንኳን አይባልም። ምን ያህል ኃላፊነት የጎደላቸው እንደሆኑ የምታውቁት በዚህ ትልቅ ሰዎች ናቸው። ማሰብ ምናምን ይችላሉ። ሞስት ኢንፍሉዌንሰር ምናቸው ቲክቶክ፣ ኢንስታግራም ላይ ምናምን ነገር እና ስም መጠራት ስለማልፈልግ ነው እንዲህ እከሌ ከላይ ብዬ። ግን በጣም ብዙ አሉ እንደዚህ አይነት ሰዎች። ለምንድን ነው እንደዚህ አይነት ኃላፊነት ለምንድን ነው ይጎላቸው? ያ ሁሉ ሰው እየተከተላችሁ ያለ ሰው ታውቃላችሁ ምናምን ተብሎ እየተከተላችሁ ለምንድን ነው እንደዚህ አይነት ነገሮች የምትሰሩት? ለምንድን ነው ኃላፊነታችሁ የምትወጡት ምናምን የሚሉት ነገር በጣም ያስተዛዝበናል። ስለዚህ ህጻናትን መጀመሪያ ይጎዳሉ። ሰው ስልክ ላይ ነው ያለው። ስልክ ላይ ደግሞ ጥሩ ነገር ማግኘት ሲገባው እንደዚህ አይነት ነገሮችን ካገኘ አቃለው የሰዎችን ትኩረት ለመሳብ ነው። ይሄ ደግሞ በጣም የወረደ በእንደዚህ አይነት በመጥፎ ነገር የሰዎችን ትኩረት ለመሳብ መሞከር እጅግ በጣም የወረደ ከሰው ልጅ ምግባር የማይጠበቅ ተግባር። ሌላው የሀገሪቱን ገጽታ ይቀይራል፣ ይጎዳል። በጣም ነው የምነግራቸው፣ የሀገሪቱን ገጽታ ይጎዳል። የውጭ ተመልካቾች ኢትዮጵያን እንደዚህ አድርገው እንዲስሉ ነው የሚያደርጉት። የኢትዮጵያ ሙዚቀኞች ሁሉንም እንደዚህ አድርገው እንዲፈርጁ ነው የሚያደርጉት። እንደዚህ አይነት ሙዚቃዎች በተሰሩ ቁጥር ማለት ነው። እና ሶሻል ክሪቲክስ እኔም አሁን እየተቸዋችሁ ያሉት ስራችሁ ነው እንጂ እናንተ አይደለም። እኔም አሁን እየተቸው ያለችሁ ግን ስራችሁ ተቀባይነት አላገኝም። ላይክ እንደዚህ አይነት ቪዲዮዎች የሚፈልጉ ሰዎች አሉ በእርግጥ። ግን
አንድ ኤጅ ሪስትሪክሽን አርጉ ባካቹ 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 ኤጅ ሪስትሪክሽን አርጉ ከ18 ዓመት በላይ ነው የተከለከለ በሉ እንደዚህ እንደዚህ በሉና ግለጹ በግልጽ ሌላው ያገሩቱን ገጽታ ከመበለሸት አንጻር ደግሞ ትልቅ ሚና ነው የምትጫወቱት ራሳችሁ ማለት ናችሁ ስለዚህ በጣም እኔ ቪዲዮዎቹን መጥቀስ አልፈልግም ቅድም ያያችሁት ቪዲዮዎች ናቸው ግጥም እንኳን ይላችሁ በነገራችን ላይ ግጥም ሙዚቃን ማለም ማለት ይከብዳል ሙዚቃ የማይባል አሁንም ማለት እየተናገርኩት ሙዚቀኞቹን አይደለም እየተቻለሁ ወይንም ሰዎቹን አይደለም እየተቻለሁ ስራቸው ነው ስራቸው መጥፎ ነው ስራቸው ተገቢ አይደለም ስራቸውን ማስቆም ይኖርብናል ነው ስለዚህ እንደዚህ አይነት ወሲብ ቀስቃሽ የሆኑ ቪዲዮዎች በተሰሩ ቁጥር ማን ነው የሚጎዳው ማን ነው ላይክ አፌክት የሚያደርገው በተለይ ህጻናቶችን በጣም ይጎዳል ህጻናት ከቤተሰቦቻቸው ተቀብለው ኢንተርኔት በጣም የተስፋፋበት ጊዜ ነው ስልካቸውን ከኢንተርኔት ጋር አገናኝተው በጣም ብዙ ስራዎችን ይሰራሉ ስለዚህ እንደዚህ አይነት ቪዲዮዎችን ማስቆም ይኖርብናል ቤተሰቦች ዛሬ ከርስ በጣም ወጣ ብያለሁ ላይክ እንደዚህ ነገሮች እንዳይበዙ እንደዚህ ሰዎች ትክክል ነው መስሎ ትክክል መስሏቸው እንደዚህ ነገሮችን በጣም ያስፋፉት እንዳይሄዱ በማሰብ ነው የሰሩት እንደ እንደዚህ አይነት ቪዲዮ ይሄ ማንንም እንደሚጠቅም ማንንም እንደሚጎዳ አላቅም ግን በተቻለኛ ቀን እዚህ ጋር የተሰማኝን ሐሳብ ለመግለጽ ነው የሞከርኩት ይሄ ክሪቲክስ ነው ትችት ነው እንጂ ከሰውሽ ጋር ፐርሰናል የሆነ ግጭት ምኖርኝ አይደለም ወይም ደግሞ ምንም ኖርኝ አይደለም ግን እዚህ ጋር ስራችሁ ተገቢ አይደለም ብዬ ነው ለማንሳት ወደድኩት እንግዲህ እስኪ ቀንጀብጨብጨብ ያርኳችሁን ቪዲዮዎች ተመልክተን እንመለስኪ ቤተሰቦች እንደተመለከታችሁት ነው እንግዲህ ምን ያህል የዘቀጡ ሰዎች እየተሰሩ እንደሆነ በአገራችን በኢትዮጵያ ላይ የማይገባትን ክብር ያሳጧት እንደሚገኙ የተመለከትንበት ነው በቪዲዮ የዛሬ ቪዲዮ ትንሽ ካሳቢ ለየት እንዳልኩኝ ለየት ቀየር ብዬም እንደመጣው አስባሉ ከዚህ በኋላም ደግሞ የሚኖሩ ሶሻል ክሪቲክሶች በጣም ይጂም ለምንጠቅ ሞክራለሁ የገበፊቱ ሞቲቬሽናል ቻናል እንዳለ ነው የትም አይሄድም በዛ አሁን በዚህ ቻናል ራሱ በጣም ብዙ ነገሮች እንሰራላችሁ ግን ክሪቲክስ ደግሞ መተቸት አለባችሁ በቃችሁ አቁሙ ለነላችሁ የሚገቡ ሰዎች አላችሁ ቅድም እንደነገርኳችሁ የዩቲዩብ ቻናል ሊንክ እዚሁ ዲስክሪፕሽን ቦክስ ላይ ቀመጥ በራ ዘና ፈታ ያረጋችኋል የተስፋ አረጋለሁ ጥሩ ጥሩ ስራዎችን ይሰራል ሊንኩ እዚሁ ዲስክሪፕሽን ቦክስ ላይ ቀመጣላችኋል ስለታተላችሁኝ ሐሳቤን ስራ አድርመጣችሁ ለኛ አመሰግናለሁ ይሄንም ቻናል ሰብስክራይብ አድርጉ ቶሎ ሰብስክራይብ አድርጉት ይሄው ሰብስክራይብ አድርጉት ይሉም ተምጫኑ በየቀኑ ምለቃችሁ ቪዲዮዎች ለእናንተ ይደርሳሉ በየዕለቱ ታገኛላችሁ ቆንጆ ቪዲዮዎች ቻው